የኮምቦልቻ ቆዳ ፋብሪካ በተሳሳተ ኦዲት ምክንያት በተጣለበት ግብር ከፍተኛ ችግር ውስጥ መግባቱን ገለጸ። እንደዚሁም የኤክስፖርት ማቆሙንም አስታውቋል። በገቢዎች ሚኒስቴር የኮምቦልቻ ቅርንጫፍ ጽሕፈት ቤት በበኩሉ ምንም አይነት የኦዲት ስህተት አለመስራቱን ገልጿል። ተመስገን ንብረት የኮምቦልቻ ቆዳ ፋብሪካ ቆዳና የቆዳ ውጤቶችን ወደ ጣሊያን፣ ቻይናና ህንድ ይልክ ነበር። ከአራት ዓመት ወዲህ ግን ፋብሪካው ምንም አይነት የቆዳ ውጤት ኤክስፖርት አድርጎ አያውቅም። ይህ ፋብሪካ እንግዲህ ለግማሽ ክፍለ ዘመን ወይም ከ50 ዓመት በላይ እድሜ ያስቆጠረ እድሜ ጠገብ ካምፓኒ ነው። ይህ ድርጅት በተለይ የቆዳና የቆዳ ውጤቶችን ወደ ውጭ በመላክ ለኢትዮጵያ የውጭ ምንዛሬ ከሚያስገኙ ፈርቀዳጅ ወይም ግንባር ቀደም ተቋማት መካከል አንዱ ነበር። አሁን ላይ ግን የፋብሪካው እንቅስቃሴ በብዛት ተገቷል ወይም ቆሟል ማለት ይቻላል። ቆዳ ስራ በባህሪው አንዴ ዋጋው የመውጣትና የመውረድ ነገር አለ። እሱ ራሱ ቻሌንጅ ባለበት ሰዓት ላይ ድርጅቱ እንደዚህ አይነት አግባብ የሌለው ግብር ስለጣለበት ለዚህ ኪሳራ ተዳርጓል ድርጅቱ። የፋብሪካው ሰራተኞችም ደሞዛቸው በወቅቱ እንደማይከፈላቸውና ያገኙት የነበረው ጥቅማ ጥቅምም መቋረጡን ይናገራሉ። ደሞዝ በወቅቱ አይከፈለንም። በአልባሳት በኩል አንድም ነገር የለም። በቃ ምንም ነገር የለም፣ ምንም የለም። በኮምቦልቻ ጤና ጣቢያ በደሴ ሪፈራል ሆስፒታል የነበሩት የዱቤ ሕክምና ውሎች አልታደሱም። ውሉም ቆሟል። ክፍያም አልተፈጸመም። ሰራተኛው የሕክምና አገልግሎት አያገኝም። የኮምቦልቻ ቆዳ ፋብሪካ ባለድርሻዎችም በተጣለባቸው ከፍተኛ ግብር ምክንያት ፈቃዳቸውን ማደስና ምርታቸውን ለውጭ ገበያ ማቅረብ አለመቻላቸውን ገልጸዋል። ለዚህ ችግር መነሻም የኮምቦልቻ ቅርንጫፍ ጽሕፈት ቤት የኦዲት ስህተት እንደሆነ ይናገራሉ። አንደኛ የድርጅቱ ህልውና ሲጠበቅ ነው ሰራተኛም ጥቅማ ጥቅም ሊያስከብር የሚችለው። እንደዛም እየሆነ ግን ይሄ ድርጅት ፍቃድ ሳይታደስ ኤክስፖርት ሳያደርግ ለ4 ዓመት ሲከፍል ቆይቷል። ደሞዝም ጥቅማ ጥቅምም በጊዜው አይሆን እንጂ 4 ቀን 5 ቀን ሌት እየሆነም ከሌላ ገቢዎቹም በማንሳት ሲከፍል ነበር ይሄ ድርጅት። አሁን ግን የመጨረሻ አቋም ላይ ደርሰናል ማለት ከዚህ በኋላ ድርጅቱ እንደዛ ሆኖ መቀጠል አይችልም ወይ ከዚህ በኋላ ሰራተኛ መበተን ካልሆነ በስተቀር። በኢትዮጵያ ገቢዎች ሚኒስቴር የኮምቦልቻ ቅርንጫፍ ጽሕፈት ቤት በበኩሉም መረጃን መሰረት ያደረገ የኦዲት ስራ መስራቱን ይገልጻል። ኦዲተር አለ መረጃ አይሰራም። በቀረበለት መረጃ ነው የሚሰራው። የቀረበለት መረጃ ደግሞ ኤክስፖርት የሚያደርግበት መረጃ አለ፣ ሀገር ውስጥ ሽያጩ አለ፣ የራሱ የግብር ከፋዩ ፋይናንሻል ስንት አለ፣ ፕላስ ደግሞ ወደ ውጭ የሚልክበት አሲጉዲያ በሚባለው ሲስተም አለ። በዛ መሰረት ነው ኦዲቱ የተሰራው። ምክንያቱ ምንም ይሁን ምን ፋብሪካው ምርቱን ወደ ውጭ መላክና የውጭ ምንዛሬ ማስገባት አቁሟል። የሰራተኞቹን ደሞዝ በወቅቱ መክፈል አለመቻሉንም አስታውቋል። በፋብሪካው ውስጥ የሚገኙ ዘመናዊ ማሽኖችም በዝገት ከመበላሸታቸው በፊት የሚታደጋቸውን ይሻሉ። የክብሬ መመኪያ ደስታና ሕይወቴ ሌላ ምን አብታለኝ ሀገሬ